ሰላም ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? ሁሉ አማን ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በትናንትናው ዕለት ማለት ነው ዩቲዩብ አዲሱን የዩቲዩብ ፓርትነር ፕሮግራም መተዳደሪያ ደንብ ወይም ደግሞ አዲሱን የሾርት አድ ሪቨኒው ህግ አውጥቷል ማለት ነው። እንግዲህ ለሁላችንም ወይም ደግሞ ሞኔታይዝድ የሆኑ ቻናሎች በሙሉ ደርሷችኋል ማለት ነው። እንግዲህ እዚህ ጋር እንደምታዩት ከዚህ በፊት ሞኔታይዜሽን የሚለው የዶላር ምልክት አሁን ግን እርን በሚል ተቀይሯል ማለት ነው። እንግዲህ ምናልባት ያልተቀየረ ካለ አፕዴት አድርጉት ዩቲዩብ ስቱዲዮአችሁን። ስለዚህ አሁን እርን የሚለውን አንድ ጊዜ በምትነኩበት ሰዓት እንግዲህ የሚመጣ መልእክት አለ። እንግዲህ እንደምታዩት ይሄው አክሽን ሪኳየርድ ይላል። አክሴፕት ኤ ኒው ተርም ቱ ስቴይ ኢን ዘ ዩቲዩብ ፓርትነር ፕሮግራም ኤንድ ስታርት እርኒንግ ሾርት አድ ሪቨኒው ይላል። እንደምታዩት ሪቪው አድርጋችሁ አክሴፕት አድርጉት ነው የሚለው። እንግዲህ በባለፈው በቀደሙ ቪዲዮ እንዳሳያችሁ ማለት ነው ግዴታ ይህንን ህግ ወይም ደግሞ መተዳደሪያ ደንብ መቀበልና መሙላት ሪቪው ማድረግ ይጠበቅብናል። ሪቪው ኤንድ አክሴፕት እንለዋለን። እንግዲህ እንደምታዩት ሁለት ስቴፖች አሉት እዚህ ጋር እንደምታዩት የመጀመሪያው ስቴፕ እንግዲህ ቤዝ ተርም ነው። ስቴፕ 1 ላይ ያለው ሪቪው ይላል። እንግዲህ ይሄንን የግዴታ አክሴፕት ነው የምንለው፣ ምንም እንትን የሚል ነገር የለውም። ተስማምቻለሁ ነው የሚለው። ይሄንን በምትነኩበት ሰዓት በጣም ብዙ ወደ 11 ኦር 12 አካባቢ ህጎች አሉት። እሱን ከፈለጋችሁ ቀስ እያላችሁ ማንበብ ይጠበቅባችኋል። ግን አነበባችሁትም አላነበባችሁትም ዞሮ ዞሮ ይሄንን ህግ መቀበል ግዴታ ነው ማለት ነው። ስለዚህ ይሄንን ህግ እንግዲህ ቀስ እያላችሁ ማየት ትችላላችሁ። እንግዲህ በስሩ በጣም ብዙ ነገሮች አሉ። እንዴት እንደሚከፈል አከፋፈሉን፣ ህጉን፣ ታክሱን እንዲሁም ደግሞ ፕሮሰሱን እንደገና ደግሞ ፔመንት አካውንት ሪኳየርመንቱን ሁሉን ነገር ምናምን እዚህ ጋር ያሳያል ማለት ነው። ስለዚህ ኢቭን ሰስፔንድ እና ተርሚኔሽን ላይ ሁሉ ያሳያል። እንደምታዩት 11 ህግ ነው ያለው። 11 ህግ ነው ያለው። እንግዲህ ይህንን ሁሉ ህግ ተስማምቻለሁ ማለት ግዴታ ነው ማለት ነው። እንግዲህ እንደምታዩት እንግዲህ አይ አክሴፕት ዘ ቤዝ ተርም የምትለዋን አንድ ጊዜ ክሊክ ታደርጓታላችሁ። ይችን ራይት እንደማረግባት እንግዲህ እንደምታዩት አንድ ጊዜ ክሊክ ታደርጉታላችሁ። አሁን እንግዲህ አክሴፕት ትሉታላችሁ ክሊክ ካደረጋችሁ በኋላ። ስለዚህ አሁን አንደኛው ራይት ይልናል ማለት ነው። አንደኛውን እንግዲህ እንደምታዩት አንደኛውን ራይት ብሎልናል። አሁን ሁለተኛው ስቴፕ ይከፈታል ማለት ነው። አንደኛው እንደምታዩት ይሄው ራይት ብሎ እንደገና እቺኛዋን ደግሞ ቪው ብሏችኋል ማለት ነው። ስለዚህ አሁን ሞልተናል ማለት ነው። ስቴፕ 2 ላይ ስንገባ ደግሞ እንደምታዩት ዋች ፔጅ ተርም ይለዋል። እንግዲህ ሪቪው እንለዋለን። ይሄኛውም እንደዚሁ ብዙ መተዳደሪያ ደንቦች አሉት። እንግዲህ እነዚህን ደንቦች ቀስ እያላችሁ ማንበብ ትችላላችሁ። ከፈለጋችሁ ትራንስሌት አድርጋችሁ ወደምትሰሙት ቋንቋ ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ኦሮሞኛ ወይም ደግሞ ወደ ሌላ ቋንቋ ትራንስሌት አድርጋችሁ መስማት ትችላላችሁ። ይሄንንም አይ አክሴፕት ዘ ዋች ፔጅ ተርም የሚለውን ራይት ታደርጉበታላችሁ። አሁን አክሴፕት አደረኩትኝ አክሴፕት ለዋለሁ ማለት ነው። እንግዲህ እንደዚህ እንደምታዩት ዋው አሁን እንግዲህ ሁለቱም ራይት ሆኖልኛል። እንደምታዩት ይሄው ቤዝ ተርም እና ዋች ፔጅ ተርም የሚለው በሙሉ ራይት ሆኖልኛል። የሚቀረኝ እንግዲህ ሰሚት ማድረግ ነው ማለት ነው። አሁን እንግዲህ ሰሚት ትሉታላችሁ። ዋው ሰሚት ትሉትና እንግዲህ ወደ ዋናው ፔጅ እሱ ራሱ ይወስዳችኋል። ሰሚት ካደረጋችሁ በኋላ እንግዲህ ሞኔታይዜሽን ወይም ደግሞ እርን የሚለው ስር ያሉ ነገሮች በሙሉ ራይት መሆናቸውን ቼክ ማድረግ ይጠበቅብናል። አሁን እንግዲህ እንደምታዩት ሉክ ስታርት እርኒንግ ፍሮም ሾርት ፊድ አድስ ይላል። አሁን እንግዲህ ከሾርት ፊድ አድ ወይም ደግሞ ከአጫጭር ቪዲዮዎች ማስታወቂያ ገንዘብ እርን ማድረግ የምትችሉበት ቦታ ነው ማለት ነው ይሄኛው። ስለዚህ ምን ትሉታላችሁ? ይሄንን ተርን ኦን ወይም ደግሞ ጎ ተርን ኦን ትሉታላችሁ። ከዚህ በኋላ እንደምታዩት እንግዲህ you can now turn on short feed monetization to earn from ads እስከ ፌብሩዋሪ 1 ድረስ ተርን ኦን አድርጉት ነው የሚለው። አሁን እንግዲህ ከሾርት የሚገኝ ማንኛውንም አድ ወይም ደግሞ ማንኛውንም ሪቨኒው ወይም ገንዘብ ማግኘት እችላለሁ ማለት ነው ስለተስማማው። ሁለተኛው እንግዲህ የመጨረሻው ከታች በኩል ያለው እንግዲህ እንደምታዩት ምን ይላል? you can also earn revenue when a YouTube premium subscriber watches the content in the short feed። አሁን ይሄ ደግሞ ልክ ዋና ቪዲዮ አፕሎድ ስናደርግ ፕሪሚየም እንደምናደርገው ልክ ይሄንንም ሾርት አዱን ፕሪሚየም ኦን ብታደርጉ ፕሪሚየሙን ከዛም ገንዘብ ማግኘት እንድትችሉ ማለት ነው። ልክ ቪዲዮ ለምሳሌ ሲታይና በፕሪሚየም ወይም ላይቭ ላይ ስትለቁት የሚሰራ ገንዘብ ነው። ስለዚህ ሾርት ፊዲያችሁ ወይም ደግሞ ሾርት ቪዲዮአችሁም በፕሪሚየም ኦን እንዲሆን አድርጉትና ገንዘብ እንዲሰራ አድርጉት ነው የሚለው። ተርን ኦን እለዋለሁ።
አሁን እንግዲህ የዚህንም የግድ መስማማት ይተበቅብኛል አሁን እንግዲህ ይሄኛውንም እስማማለሁ እንደምታዩት እስማማለሁ ይሄኛውንም አይ አክሴፕት ዘ ሾርት ፊድ ተርም ለዋለሁ አሁንም ይሄኛውን ይችኛዋን እንደምታዩት እንግዲህ ቦክሷን ክሊክ አደርጋታለሁ አሁን እንግዲህ ሁለቱንም ነገር ሁሉ ተስማምቼ ጨርሻለሁ ማለት ነው እንግዲህ አሁን እሷን ክሊክ እናረጋትና እቺን አክሴፕት እንላታለን አሁን እንግዲህ እንደምታዩት ይሄው ዋው አሁን እንደምታዩት እንግዲህ ሄሎ ኢቴክ ሚዲያ ይለኛል ዩ አር ኤ ዩቲዩብ ፓርትነር ይልና ዋይስ ቱ ኦርን ይላል ዋች ፔጅ አድ የሚለው አክቲቭ ሆኖልኛል ሾርት ፊድ የሚለው አክቲቭ ሆኖልኛል እነዚህ እንግዲህ አሁን የሞሏቸው ናቸው ማለት ነው ወደ ታች ይያላችሁ የናንተን ምናልባት ይሄ ሜምበርሺፕ ምናምን የሚሉትን ነገሮች እናንተ ቀደም ላይ ስትሞሉ አክቲቭ ካደረጋችኋቸው እነ ሱፐር ታንክ እነ ሱፐር ቻት እነ ሱፐር ስቲክ ምናምን የሚሉትን ነገሮች በሙሉ ራይት ካደረጋችኋቸው በሙሉ አክቲቭ ይሆናል ማለት ነው አሁን እኔ ጋር ያለ ነገር በሙሉ አክቲቭ ነው እንደምታዩ ሱፐርስ ይላል ሱፐርስ የሚለው ውስጥ እንግዲህ ሱፐር ቻት አለ ሱፐር ታንክስ አለ እንዲሁም ደግሞ ሱፐር ስቲክ አለ አሁን ሁሉ አክቲቭ ናቸው እንደምታዩት ይሄው ሾርት ፊድ አድስ አክቲቭ ይለኛል እናንተ ጋር መጀመሪያ ላይ ይሄ ሾርት ፊድ አድስ የሚለው አክቲቭ አይልም ዝም ብሎ ሌላ ነገር ነው የሚላችሁ ማለት ነው ስለዚህ አሁን ኦሬዲ እየጨረስኩ ነው ማለት ነው አሁን ሁሉንም አክሴፕት አድርጌ ተስማምቼ ጨርሻለሁ ሁሉም አክቲቭ ብሎኛል እናንተም ይህንን ስቴፕ ቀስ ይያላችሁ ያያችሁ አክሴፕት አድርጉና ወይም ደግሞ ሌላ ነገር ሳትነካኩ የኛውን ህጉን ብቻ የ2023 ዩቲዩብ ፓርትነር ፕሮግራም ህግን ብቻ መሙላት ነው የሚጠበቅባችሁ ሌላ ነገር እንዳትነኩ ስለዚህ ይህንን ከጨረሳችሁ በኋላ እንግዲህ ምንም የሚያስፈልጋችሁ ነገር የለም ኖቲፊኬሽኑ ይጠፋል ይህንን ከሞላ ማለት ነው ስለዚህ ይሄ እርግጠኛ ነኝ 100% ነው የሚሰራው በትክክል እንዲገባችሁ አድርጌ ነው የሰራሁት ከመጀመሪያው ጀምራችሁ እስከ መጨረሻው ቀስ ይያላችሁ ሙሉት ከዛ በኋላ እንግዲህ በሾርት ቪዲዮ ዋች ሲደረግም እንዲሁም ደግሞ ፕሪሚየም ስታደርጉትም እንደዚሁ ገንዘብ ወይም ደግሞ ሪቨኒው ማግኘት ትችላላችሁ ማለት ነው እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር እንግዲህ ይህ ቪዲዮ ይጠቅማል ካላችሁ ይህንን ቻናል እንዲያድግ ሰብስክራይብ አድርጉት ላይክ እና ኮሜንት እንዲሁም ሼር አድርጉት ሁሌም ለቃቸው ቪዲዮ ቶሎ እንዲደርሳችሁ ላይክ ሼር ኮሜንት አድርጉልኝ ለዛሬ የነበረን ቪዲዮ ይህንን ይመስላል እንግዲህ እንደተመቻችሁ ተስፋ አደርጋለሁ ባይ ባይ ሰላም ሁኑልኝ ቻው